ከዚህ ከኮሮና ጋር በተገናኘ አንቺ ዘፈን አይዞን አይዞን በየሚዲያ ላይ በጣም ይሰማል። አንቺ ምን አስበሽ ነበር የሰራሽው? እኔማ ላይፍን አስቤ እምልህ ላይክ ላይፍ በብዙ ነገር የተሞላች ነች። ዓለምን እንደምታያት አንዴ ጦርነት አለ። ፐርሰናሊ ራሱ ሁላችንም የየራሳችን የሆነ ውጣ ውረድ ይኖረናል የምናሳልፈው እና በሽታው፣ ጦርነቱ፣ በቃ ስትራግሉ ወይ ሰው ላይረዳህና ብዙ ከሰው ጋር ስትራግል ልታደርግ ትችላለህ። አብረን ለመስራትም ሊሆን ይችላል በብዙ ነገር ማለት ነው እና የምታሳልፏቸው ውጣ ውረዶች ድህነትንም ጨምሮ ሁሉ ነገር የሚያልፍ ነው። ሁሉም ነገር ነገር ግን በሰዓቱ ሰውን ሊያሳምመው፣ ሊሰብረው፣ ሊያዳክመውም ይችላል። ሶ በዛ ሰዓት የሆነ ተስፋ ያስፈልገናል፣ የሆነ ኤነርጂ ያስፈልገናል። እንዳናቆም ወደፊት መራመድ እንድንችል ተስፋ እንዳንቆርጥ እና እነሱን ነገሮች ማድረግ ከሚችሉ ነገሮች ለእኔ ሙዚቃ አንዱ ነው። ስለዚህ በዛ ውስጥ ደግሞ አንድ መደረግ ያለበት ነገር ቢኖር ደግሞ ጥሩ ኢነርጂ፣ ጥሩ መንፈስን፣ ተስፋን መሰጠት መቻል አለበት ብዬ አስባለሁ እና እሱን አስቤ ነው የሰራሁት። አሁን ለዚህም ሰዓት ጥሩ መንፈስን ከሰጠ እግዚአብሔር ይመስገን ጥሩ ነው። ቸሊና ለዛ ላይ የዓመቱ ምርጥ አልበም ተብሎ የተመረጠው አልበምሽ ውስጥ ነው አይዞን ያለው። ከ14ቱ ትራክ ውስጥ አንደኛው አይዞን ነበረ። ምክንያቱም ይህን ያልኩሽ ከአሁን በፊት ለህዳር ሲታጠንም ዘፍነሻል፣ ትዝ ይለኛል። ሬጌ ዘፈን እንደውም ቃለ መጠይቅ አድርጌልሽ ነበር በልጅነትሽ። አይ ቲንክ 19 ወይም 20 በሆን ነው ያኔ። አይ ቲንክ 19 ነበርኩ እንደጀመርኩ አካባቢ ነው። ኦ ለህዳር ሲታጠንም ሰርተሻል። እሱ ራሱ እኮ ማለት ያው በቫይረስ ለመጣ ህመም የሚገርም ነው፣ አጋጣሚ ለስፓኒሽ ነው። ፍሉ ነው። የስፓኒሽ ፍሉ ነው። ያው የህዳር የሚከበረው ታስታውሻለሽ? አንቺ እንዳስታወሽው ለእኛም ማስታወሽን ለማለት ነው። እሺ፣ ከዘፈንኩት ራሱ በጣም ረጅም ጊዜ ነው። ቆይ እሺ፣ የሆን መልካም መዓዛ ያውል ከተማውን ይጽዳ ህዳር ሳይጎዳ ሀገር አካባቢን ዋው! ምክንያቱም ህዳር ሲታጠን ልክ እንደዚሁ እንደ ኮሮና አይነት ህመም ነበረ። ለዛ አቀንቅነሻል። አሁን ደግሞ ሰዎች በየሚዲያው ባይዞን እየተጽናኑ ነው። መገጣጠሙ ገርሞኝ ነው። አይ ኖ በጣም ነው የሚገርመው። ያ ግን ደስ ይላል። አይ ሚን እውነት ለመናገር ያ ሁሉ ነገር ፐርፐስ ሲኖረው ደስ ይላል እና ትርጉም ሲሰጥ ለሰው መጽናኛ ሲሆን ቢካዝ አሁን ከዚህም በፊት አይዞንን አልበምን ካዳመጡት ሰዎች ውስጥ አስተያየት ሲሰጡኝ አይዞንን በጣም እንወደዋለን፣ በጣም ያጽናናኛል ምናምን እንደዚህ እያሉ ፐርሰናሊ ኢንቦክስ የሚያደርጉልኝ ሰዎች ወይ ሳገኛቸው ከህይወቴ ጋር የሆነ ይገናኝብኛል የዘፈን ምናምን የሚሉኝ ሰዎች አሉ እና ደስ ይለኛል እንደዛ በሙዚቃ ኢምፓክት ማድረግ መቻል። አይ ሚን ዳስ ዘ ሆል ፖይንት። ዞሮ ዞሮ ፖይንቱ እሱ ነው። ወደ ሙዚቃ የገባሽበትን አጋጣሚ ታስታውሸዋለሽ? ህይወቴ ውስጥ ሙዚቃ የጀመረበትን አጋጣሚ ይሄ ነው ብዬ ማስታወስ ይከብደኛል፣ ግን ሙዚቃ ፐርፎርም ማድረግ የጀመርኩበትን በደንብ ፐርፎርም ማድረግ የጀመርኩበትን ጊዜ መዋለ ህጻናት ኤክስፕረስ ኖ አይ አይደለም አይደለም፣ ኤክስፕረስ ባንድ ነው። ኤክስፕረስ ባንድ። እሺ፣ እንዳልኩ የውጭ አያልፍም፣ ግን ታጥቤ ያለው ለማንኛውም እየነካካሽ ነው። ልምድ ነው፣ ይገባኛል። አዎ፣ አዎ፣ አዎ። ግን ታጥቤያለሁ። ሳኒታይዝ። እሺ። እንትን ምንድን ነው ኤክስፕረስ ባንድ በ19 ዓመቴ ልክ 12ኛ ክፍል እንደጨረስኩኝ እዛ ነው የጀመርኩት ፐርፎርም ማድረግ።
እና ያ ነው የመጀመሪያ ኤክስፒሪየንስ። ዝም ብለሽ ኤክስፐረስ ባንድ ገባሽ እንዴ? የሆነ ወይ አንድ ሰው ብትሞክር የሚልሻል? እናቴ ነች አንድ እኮ ባል ፈለቀ ጋር ያገናኘችኝ። ፈለቀ ያን ኤክስፕረስ ባንድ ነበር እና እሷ ጋር ያገናኘችኝ ፒያሳ አካባቢ ነበረ፣ የክብረት ስቱዲዮ እና እዛ ነው ሪሄርስ የነበረው እና ወደዛ ወሰደችኝ እና አስተዋወቀችኝ ከፈለቀ ጋር እና እነሱ ደግሞ ብዙ ታዋቂ አርቲስቶች እዛ ነው የጀመሩት። አዳዲስ ታለንት የሆኑ ሰዎችን በማውጣት ይታወቃሉ። ዩ ኖ ኤክስፕረስ ያልጀመረ ሰው አለ ብዬ አላስብም። በጣም ለብዙ ሰው ባለውለታ የሆነ ባንድ ነው። ስለዚህ እነሱም በቃ ወዲያው እንድጀምር እንትን አሉኝ፣ ተቀበሉኝ። ከዛ ጃዛምባ እና ሊዜ ነው የነበረው ያኔ ጊጌ። እነሱ እዛ ፐርፎርም በማድረግ ጀመርኩ የመጀመሪያ። ያው እንግዲህ ቼልና ባለፈው በለዛ ሚውዚክ አዋርድ ላይ በምርጥ አርቲስት እና በምርጥ አልበም ተሸለምሽ። በጊዜው እንግዲህ ትንሽ የተለያዩ ነገሮች ነበሩ። ስለዛ ጊዜ እስኪ ትንሽ በይኝ። አሪፍ ነገር ነው። ጥሩ አጋጣሚ ነው። እኔ ቤዚክሊ ልክ አልበም ከማውጣቴ በፊት ለረጅም ጊዜ ያው ኦልሞስት ወደ 5 ዓመት ሙዚቃ ስሰራ ብዙ ፖፕ ኢንዱስትሪ ውስጥ የመስራት ብዙ ፍላጎት አልነበረኝም። ስለዚህ ልክ ወደ ራሴ ስራም ስገባ ኦልሬዲ የነበሩኝ ኦዲየንሶች እኔን የሚያውቁበት አይነት ስታይል አለ፣ የሚያውቁበት አይነት ስልት አለ። ዊች ኢዝ ከራሴ ጋር ታይን የምልበት ነው ማለት ነው ነው እና ገበያው ሲሄድ ያንን መቀየር አልፈለኩኝም። አንድም ለራሴ ሁለተኛ ለአድናቂዎቼም ማለት ነው ፌር መሆን ስላለብኝ። ስለዚህ እሱን በማሰብ አዲስ ነገር መስራት አለብኝ፣ አዲስ ስልት ይዤ መምጣት አለብኝ፣ ጥሩ ነገር መስራት አለብኝ ብዬ ነው የሰራሁት። በዛም ደግሞ ከሰራሁት በኋላ ሪስኩን ብዙ ሰው ፈርቶ የነበረው ራሱ ኢቨን ኢፍ ጥሩ ነው ብሎ ቢቀበልም ላይክ አዲስ ነገር ነው ኢትስ ጋና ቢ ትንሽ ሊከብድ ይችላል ብሎ ያሰበው ሁሉ ተደስቶበታል። እና እኔም ደግሞ የምፈልገውን ግብ መትቻለሁ ብዬ ነው የማስበው። እና ልክ አዋርዱ ሲመጣ ደግሞ ሌላ ተጨማሪ ነገር ነው ማለት ነው። ስለዚህ ደስ ይላል። በተለይ በጣም ከሙዚቀኞችም ከሙዚቃ አድማጮችም የሚያገኘው ሰፖርት በጣም ኦቨርዌልሚንግ ነበር። በጣም ደስ የሚል ነበር እና ደስ ብሎኛል። ሞር ደግሞ ብዙ እንግዲህ እግዚአብሔር ከፈቀደልኝ ጨምሬ። እስቲ እንግዲህ ከቁም ነገሩ ደግሞ ወደ ቀልድ ትንሽ ነገር ማለት ፈታ ወደሚያደርጉ ጥያቄዎች እንሂድ። ስለ ራስሽ አንድ ሚስጥር ንገሪኝ እስኪ ሰው የማያውቀው። እሱንም ስቴጅ ላይ ሲያዩኝ ፊግር አውት የሚያደርጉት ይመስለኛል። በአማርኛ እንደሚባለው በጣም ጉፊ ፐርሶናሊቲ ማለት ይሄ በጣም ስቴጅ ላይ ይሄ ኢንተርቪው ምንድን ነው የሚባለው፣ ቪዲዮ ላይ ፎቶ ላይ ምናምን ይሄ የሆነ አይነት መረጋጋት ምናምን አለኝ በእርግጥ። እና አንዳንድ ጊዜ ሰዎች ሲያገኙኝ እንደዛ መስላቸዋለሁ። እና በአካልም ስታይ ደግሞ ትንሽ አንስ አለው፣ ታይኒ ነገር ነኝ ከቲቪ ከምታየኝ። እና የሆነ ቀልድ የሚወድ ቶሎ የሚስቅ ምናምን አይነት ፐርሰናሊቲ ያለኝ ትንሽ ላውድ የመሆን ነገር ምናምን እና አንዳንድ ጊዜ ማለት ነው እሱ ነገር ከበአካል ሲያገኙኝ በቃ እንትን ይላሉ፣ ሰርፕራይዝ ይሆናሉ፣ አዲስ ነገር ይሆንባቸዋል። እስኪ ከምታውቂው የህንድ አክተር 3 ስም ጥሪልኝ። ዋት ሻሩክ እንደገና ሻሩክ ሶስተኛ ሻሩክ። እሺ ኢትዮጵያውያን ተዋናዮች 3 ጥሪልኝ፣ የፊልም ተዋናይ ወንዶች። ኖ ይህ ትክክለኛ ጥያቄ አይደለም። ኢትስ ናት ፌር። ግሩም በትክክል ተመልሷል። እኔም አለው ሰይፉ እንደው
ታሳሰተሽ ነው ቆይ ማለት ስላስደነገጥከኝ ነው አሁን ማሰብ አቃተኝ። እንደ እኔ ብዙ አውቃለሁ። ቆይ ኢቢኤስ ላይ ያለ ሌላ ሰው ነፃነት ወርቅ ኢቢኤስ ላይ ያለው አሻንጉሊት ነበረ ኢቢኤስ ላይ ያለው አሻንጉሊት። ኧረ ተው ግን ዲስ ኢዝ ናት ፌር። በእውነት በእውነት እንደ እኔ በጣም ብዙ ሰው ነው የማውቀው። ዲስ ኢዝ ናት በጣም አለማዊ ታደሰ በጣም አይ ራሱ ብርሃኑ ደጋፌ አሁን ትክክል ነው። እንደዚህ ድንገት መያዝ ኮሮና ቫይረስ ከማይተላለፍባቸው መንገዶች ሶስቱን ጥቀሽ። አለመነካካት አይ ሚን ሁሉ ነገር ይተላለፋል ማለት ሊያጠጋጉን የሚችሉ ነገሮች በሙሉ በአጠቃላይ ሊያስተላልፉ የሚችሉ ነገሮች ናቸው። የማይተላለፍበት በዘር አይተላለፍም። በስልክ አይተላለፍም። በስልክም አይተላለፍም። እንዲሁም እንደ እግር ኳስ በቴሌቪዥን አይተላለፍም። ኤግዛክትሊ እሱም ጥሩ ነው። ስለዚህ መራራቅ፣ ንጽህና መጠበቅ ቀደም እንዳልነው ነው። በእነሱ መንገዶች ስለሆነ ጥንቃቄ እንድናደርግ ነው። ቼሊና ከልብ ነው የማመሰግነው። በሚቀጥለው አዲሱ አልበምሽም እንገናኛለን የሚል ተስፋ አለኝ። እንደ እግዚአብሔር ፍቃድ ስለነበረን ቆይታ ከልብ አመሰግናለሁ። እንደው ካላስቸገርኩሽ እዛው ቤት ውስጥ አይዞን አይዞን ለሰይፉ በኢቢኤስ ተመልካቾች እንዴት አሪፍ ነበር መሰለሽ! እንዴት እንዴት!